سلام تخطاتل تنهيز چانل كمي كان يخوم كمي تخونو سنناي كتكون من يوتيو لومي حان تبرت أزبالة عرستي حيزاك غرب نساد ما مجم أبقع زهيوة استفلاليو عينا السبات حوو سنام استفلاليو عينا السبات ون اللالينا غالك عبزياتو ما زيوم سنناي كخونو خلو غالك عباتو دما أزيوم حذي جنياتات أر أيا ويكا ملك ناي سيطان ون كنو بلوم نغلينا جبزوح قزيه سيطان كميو انتهي سرحو سيطان سيطان زرعيون مسوز على الانسب كله هيكلني من البعض سيطان انت عينت مخانو نخد فلد جن عشق عراي كونان مغنياتو ناتو عراي عبز عالمون مليوم سلزلو سلزلنان سلزي نايلو ما عرستي مبزحت قزي تكو سيطاني تأكو سيطاني انا خنبل قليليو انا سيطاني انا خنتا عينت كفاء قبر لني نفسنا نخنفتش تزخب دي سلزي عرستي زيع مجمريا نفسنا نخنفتش كومدما أب كبابينا نقربهم سبعت نخن فتش نخن للن مو نفسنا كنقت خالو تخين خين بدل بخالو تخين بدل دما نفسنا نخن كلاخل كتعملنا تخلي هزبال كوارستيا عزيار استيا أجد استحمش نقطات كن رينا انت عينت نسب أزيو حماق سبز قبرو حماق سبات كفاء سبات قبر أكي سبات حلنا زي قلوم سبات كي نخون نفسنا نخن فتش كموم عين سبات كي رغبونا دما كتكلاخل لنا تخليا زبال كوا مخري يامو سنعي مكتتالي كبرالنا كساب كلن سوم عدما نافردي زي موغياي كبلوكم فتو سنعي مكتتالي كبرالنا So the number one reason ويكا حنت كابتن كندي نحاد السب أزيو قبر اكي مخانو حلنا زي بلو مخانو زفلوتو مغنيان تايو Love at other Spain أبناي كالو دك سبات كانزا زسحاق مزخون ويكا نايكالو سقاي نايكالو تحماغ نايكولا نايكالو تقواهي نعوز حقوصا مزخون حدا كابتي سرحات ناي سيطان ويكا قبر كيز بحال سب كمزيو Okay, if you find someone in your life taking pleasure in misfortune of others it might be because they are toxic حدا سب كالو سبات نابقويو ناتو قدو ناتو قنزو ناتو حاسو يخلو زحقوصن زسعن درقينو ازي أبلبو أبزحنا يسب أو النت حلنا زلو وسب كيكون خليو عزك الزارب كله ولا توم تسأل أم سبات مالته ولا تعليخة أزجح معك قات مخلو تحقو سندهرقين كون جبانيو مخنياتو سب سندهرقين كا ناي كالك كما خاين السب ترى ديكون ناي انسساق عنزاون كسم معك سلزلو سلزخون عين السب أم ناي كالوت سقاي زحقوس أم ناي كالوت أقام زد ست ندرقينو كل غزي ناي سايت انا ومنفس زلو وسبون خاونا خليس لذي نفسنا نخنفتش While it might be funny to watch a trending video of someone falling in the مچم اب فيسبوك اتي خاب سوشيال ميديا ناي زوم زودكو زهرمو حماق زقاطمم funny video ويكا prank خطرخ اللخ خسار تخليخا اب حقنيا هيو زساقوي زلو زهسي زلو زوطعو زلو زروم زلو ريخا بوم تحقوس ناتوهم كانزا دستا زمتعال كاتخوين برقت نفسخا مفتاش كدلي كايو نفسخا مفتاش كدلي نايو نفسنا مفتاشون كدلي ناي سلزي That's very very important سبات كماغا ابكالو كنتات كساقيو مرأي موك حقوسا كازخل ندحرخوينو نفسخا ابكالو تاقمالا مالتيو They may tell you it's all fun But the truth is that the toxic people don't have empathy to see things from others' perspective. Ziyom sabaziyatom, ninagarat, apnaik halot botagirom nukhriwa yishigariyom. Empathy di bahal wedima, nafsika, apnaik halot botagatakamit ammikhal. Aflut ayyibullom, ziyom himmaga sabat. Itinaik halot kanzasi, abbotom kuyinom ayfaltuwaniyom. Salazi, bifillai, zukhona sab shigirka gat makhullo, nafsika hafabilka abtinaatu botagamagbarra, I'm sure abtina to botaqin kan tarikhaya hujiz samahaka zolukom ghay samahaka khali yes amnay mitfinnan amnay mitharagna ab political crisis kitatu khallaga kull gize nay salaay khawtkat natka awot koynu sada samahaka kull gize komo khatmenne nay bod seb nubur bahri zun yegdas misaha baqata زباسن زقاومن زبا زغواغان زيلو سلامو سب قنزو خلو كترو يخلها بزي يقدس انت عين سب ينعز مرح زلو ويقال مال نقتلو تكال كل نابنت اب قرنا افريكا غاطيم زلو كنتا تراي وحج بزحت بزح مسحابن بزح كاوس ويكا
እንታይ ምክንያት ብለና ሕንፍሽፍሽ እዩ ዘሎ ኣብ ከምዚ ዓይነት ሕንፍሽፍሽ ክንደይ ሰላማዊ ህዝቢ ይውፃዕ ከም ዘሎ ክርዳእና ክኽእል ኣለዎ። ብዘየገድስ ናይ መንቲፍ ዘሎና ኣብዚ ግዜ እዚ እቲ ሰላማዊ ህዝቢ ዝጭፍለቕ ዘሎ፣ ዝቕተል ዘሎ፣ ዝውፃዕ ዘሎ፣ ዝጠም ዘሎ፣ ዝሳቀ ዘሎ ናቱ ስቃይ ዘሐጉሰና እንድሕር ኮይኑ ብርግፅ ፀገም ኣለና ማለት እዩ። ስለዚ ብቐሊሉ ክንሪዮ እንተኮይና ንስኻ ምናልባት ንኣኻ ብቐታይ ትንክፈካ ንኾን ሓውካዊ ዳሓት ንኻዊ ይህሉ ንኸውን ሰላማዊ ሰብ ክውፃዕ ከሎ ሕማኻ ዋላ ብስጋ ዘይብፅሓካ ሰብ ግን ዝውፃዕ ሰብ እናርእኻ ስለምንታይ ኣብ ሲርያ ዘይከውን፣ ስለምንታይ ኣብ ኣፍጋኒስታን፣ ስለምንታይ ኣብ ፊሊፒንን ዘይከውን ሰላማዊ ሰብ ክውፃዕ ከሎ ክትድንግፅ ኣለካ ካብ ወፃኢ ንድሕር ኮይኑ ዩ ሪሊ ሃቭ ኣ ፕሮብለም። ናምበር ቱ ኢቭል ፒፕል ላይ ኣላት ሕማቓት ሰባት ኣብ ናይ ካልኦት ስቃይ ይሕጉሱ ጥራይ ዘይኮኑስ ናይ ምሕሳዊ ባህር ድማ ኣለዎም። እዚ ምልክታቶም ናረኹም ኣኪዱ ኩሉ ግዜ እዞም ዓይነት ሰባት ሓሶት ብቐሊሉ ንክሕሱ ፀገም የብሎምን። ወደ ር ላይንግ ኣባት ኣ ግሮሰር ቢል ኦር ደ ወደር ዘይ ፋይንድ ሰምቲንግ ቱ ላይ ኣባት ኦን ኣ ሬጉላር ቤሲስ ዘይ ካን ሄልፕ ኢት። እዞም ሰባት እዚኣቶም ሕማቕናቶም ሓሶትን ኩሉ ግዜ ምስኦም ይነብር እዩ። እንታይ ማለት እዩ? ኣብ ኩሉ ክፋል ናይ ሂወቶም ሓሶት ኣለዎም። እጂ እዚ ትርዮ ካብ ጉዕዞ ሂወት ዋላ እቲ ፖለቲካዊ ፕሮፓጋንዳ ይጥቀምሉ በልበር ሓሶስ ክፋል ናይ ሂወቶም እዩ። ንፃዕዳ እቲ ፃዕዳ ዘይብሉ ሰባት ማለት እዩ። ብዛዕባ ወይዘር ጥሜት እንተሎ ማይ ይሃርም እተሎ እንተዘየሎ ማይ ይሃርም ኣሎ፣ ሕማቕ እንተሎ ፅቡቕ ኣሎ ይብሉ። ስለዚ ክፋል ናይቲ ሕማቕናቶም ኩሉ ግዜ ንክሕስቡ ድማ ኣየፀግሞምን እዩ። ምክንያቱ ነቲ ሕማቕናቶም ንክሽፍኑ ኩሉ ግዜ ነቲ ዘለዎ ኩነታት ብሓሶት እዮም ክሽፍንዎ ዝፍትኑ። ስለዚ ሓደ ካብቲ መካይቲ ናይ ዝሕማቅ ግብረ እከይ ድማ ሰይጣን ኩሉ ግዜ ብሓሶትን ብሸፈጥን እዩ ዝፍለጥ። ስለዚ ናብ ካልኦት ናይ ካልኦት ስቃይ ሕጉሶም ጥራይ ዘይኮነስ ናይ ምሕሳዊ ባህሪ ድማ ብቐሊሉ ዝረአየ ኣብዚዮም ዴይ ኒድ ቱ ኮምፕላይን ኦር ኤግዛጀሬት ላይፍ ቱ ሜክ ኢት ኢንትረስቲንግ። ኩሉ ግዜ ድማ መምራርን ከምኡ ከዓ ኣጋኒንካ ነገራት ምቕራብ ድማ ክፋል ናቶም እዩ። ኩሉ ግዜ በቲ ፅቡቅ ነገር ከማርሩ በቲ ካልእ ድማ ኣጋኒንካ ንእሽቶ እዩ ዘሎ ክንዲ ገለ ነገር ጌርካ ምቕራብ ድማ እዩ። እቲ ዩዥ ወለዳን ኣብ ኤክስፐንስ ኦፍ ኣደርስ። እዚ ድማ ክትብሎ ከለካ ነብስካ ካብ ውፅኢኻ ብቅልል ዝበለ ክንሪኦ ከለና ኣብዚ ግዜ እዚ ምስ ኣብ ኤርትራ ዘሎ ስርዓት ዝደናገፁ ሰባት ዝገብሮ እንታይ ይገብሩ? ነቲ ኣብ ኤርትራ ዘሎ ሽግራት ኩሉ ከምስሉ ዝኾነ ኢሎም ኮምፕሌን ክገብሩ ከለዉ ነቲ ንእሽተይ ነገር ዘሎ ድማ ዓብይካ በቂ ከምዚ እዩ ዘሎ ዓድና ከምዚ ይጡ ክጠሙ ከሎ ሰብ ኣይጠምን እዩ። ስእሊ ፈይ ጌርካ መምፃእ ኩሉ ግዜ ናይ ማሕሳዊ ባህሪ ድማ ኣለዎም። ናይ ካልኦት ቃንዛ ጥራይ ሕጉሶም ዘይኮነስ እቲ ኣብ ዓድና ዘሎ ትኩንነት እቲ ሓቂ እቲ ቃንዛ ናይቲ ህዝቢ ሸፊንካ ንክትከይድ ዝግበር ዘመተ ድማ ኣለዎ። እዚ ላይካ ዋላ እቲ ሓሶት ፃዕዳ ምዃኑ እናፈለጡ እውን ኣይሕፍሮምን እዩ። ንሳቶም ዝረክቦ ዘለዎ ሲ ክትፈልጦ ከም ትኽእል እውን ኣይርድኦምን እዩ። ካብ ምሒር ነቲ ሓሶት ምድግጋም ድማ ሓቂ ኮይኑ ይድስምዖም ኮይኑ ይድስማዕኒ ኣንደ ላይ ኣባት ፒፕል ቱ ብዛዕባ ሰባት ይኹም ብዛዕባ ኩነታት ብዛዕባ ኩሉ ክሕስቡ እውን ፀገም የብሎምን። ኢትስ ኦክወርድ ወን ዩ ካች ሰምዋን ኢን ኣ ላይ። ኦፍኮርስ ሓደ ሰብ ክሕሱ ከሎ ኢደ ፈንጂ ክትሕዞ ከለካ ሕማቕ ፅቡቅ ኣይኮነን። በት እዚኦም ሰባት እዚኣቶም ዋላ ኢደ ፈንጂ ዋላ ብመርትዖ ሓዞ ዘይ ስቲል ላይ ኢትስ ፓርት ኦፍ ሁ ዘይ ኣር። ኣብዚ ሕጂ ኣብዚ ቀረባ ብቐሊሉ ዝረአ ዝነበረ በይ ነይሩ ሓደ ፕሬዚደንት ናይ ኣሜሪካ ዝነበረ ዶናልድ ትራምፕ እንተሪኢኹሞ ኩሉ ግዜ ይሕሱ ነቲ ዝሓሰቦ ድማ ኤቪደንስ ቅድሚ ክሕደት ዓመታት ንሱ ዝተዛረቦ ባዕሎም እዮም ፅብሉ። ስቲል ግን ምሕሳዊ ኣይቋርፆን እዩ። ዋይ? እዚ ሰብ እዚ እቲ ሓሶት ክፋል ናይ ሂወቱ ኮይኑ እዩ። ስለዚ ኣብ ከምዚ ደረጃ ከምኡ እውን ኣብ ኤርትራ ተተመሊስና ህግደፍ ወይ ድማ ኢሳያስ ክንደይ ግዜ ዝበሎ ቀደም ኩሉ ኣፍሪስዎ እዩ ከምዚ ክንገብር ኢና ምለብረ ኩሉ ኣፍሪስዎ እዩ። ናይ ቀደም ዘረቡን ሎሚ ዘረቡን ኣቀናቢርካ እንተምፂኻዮ ንስኻ ከምዚ ኢልካ ነርካ ምባል የድልየካ ነቲ ቪድዮታት ናብቱ ጥራይ ኮምባይን ተጌርካዮ ኣብዚ ዝበሎ ኣብዚ የፍርሰሎ እንታይ ማለት እዩ? ብካል ዘረርባ ምሕሳው ክፋል ናይ ሂወቶም እዩ። ኣይሕፍሮምኒ ድማ ዋላ ኢደ ፈንጂ ሓዞም ዘይ ስቲል ውል ኮንቲኒ ቱ ላይ ቢካስ ኢትስ ፓርት ኦፍ ሁ ዘይ ኣር። ናምበር ትሪ ከን ሜክ ፋን ኦፍ ዩ። ከምኡ ድማ ብኣኻ እውን ንዓኻ ብምፅራፍ ንዓኻ ብምድኻም ንዓኻ ብምህሳይ እውን ስቲል መዘናግዒ ፋን ወይከ ክሕጎሱሉ ይፍትኑ በትናትካ ስቃይ ሶምቲንግ ሲክ ፐርሰን ሁ ትራይስ ቱ ላቭት ኣት ዩር ኤክስፐንስ ኢንሳልት ዩ insult you while you're trying to be fun. So, ናትካ ስቃይ ናትካ ሽግር ናትካ ሕማቅ ነገር እውን ንዕኦም ይሐጉሶም መዘናግዒ ይጥቀምሉ። ኣገይን ስቲል እታ ቪድዮ ስትሬት ብዛዕባ ህግደፍ ወይ ብዛዕባ ሻዕብያ ኢለይኮንኩም ገርያ ግን ህያው ኣብነት ንኩሉና ንሪኦ ንስሎ ሓንቲ ነራ ኣብዝሓለፈ ንክልተ ዓመት ድያ ገለመለ ንኢሳያስ ኢንተርቪው ይገብሩሉ ነይሮም እንታይ ይብል ነሮ ኣብቲ ዘረባ ብዙሕ ግዜ
እዞም ሰባት ብሊቢያ ዝኸዱ ዘለዉ እንታይ ኮይኖም እዮም ገለመለ ከምዚ የጋጥማሉ ገሊሎም እንታይ ቀብሪ ከይዶ ዳይ At the end of the day, ዚኦም መንእሰያት እዮም ኣይተዓሞምን ከይዶም ኣለዉ ሕማቕ ኣጋጢምዎም ኣለዉ ሕማቕ ዘጋጠመ ሰብ ብምንታይ ምክንያት ከይዱ ብዘየገድስ ክድምፀሉ እዩ ዝግባእ ይመውት ዘሎ ሰብ ዝሳቀ ዘሎ ሰብ መላገፂ ክትገብሮ ኣብ ዝኾነ ይኹን ኩነት እጂ ትርኢ ኢኻ ኣብ ገለገለ ኩነ ነቲ ሰብ ነቲ ስቃይ ናይቲ ህዝቢ ብኡ ትላገፅ ምናልባት ምስትስኻ ትዘረቦ ምስትስኻ ትብሎ ፖሊሲ ከይከዱ ይኽእሉ እዮም ኣት ዲ ኤንድ ኦፍ ደ ደይ ኣብ መወዳእታ ግን እዚኣቶም ሰባት እዮም ሰባት ክሳብ ዝኾኑ ድማ ክብሪ ክንህቦምን ክንከላኸለሎምን ይግባእ እዚኣ እታ ፕሪንስፕል ድማ So it's uncomfortable for everyone. Toxic people don't understand how humor should be used. እዚኦም ሕማቃት ሰባት ዋዛ ብኸመይ ከም ዝግበር ብስቃይ ናይ ህዝቢ ወይ ከዓ ብስቃይ ናይ ሰብ ንስኻ ናሓመምካ ንዓኻ ናፀረፉ እዚ ንጆክ ኢለየ ዝገብሮ ዘለዎ ኖ ፀርፈኒ እንተለካ ፀርፈኒ ኢኻ ዘለካ ስለዚ ኣነ ክዘናግዓሉ ይክእልኒ ንሰብ እናዳኸምካ ብኡ ክስሕቀልካ ምፅባይ እውን ሓደ ካብቲ ትዊስት ወይ ከዓ ጠዋይ መንታሊቲ ስና ተሓሳስባ ናይ እዚኦም እዩ And it's clear sign that you should steer clear from them. ስለዚ እዚኦም ዓይነት ሰባት ንዓኻ ብምድኻም ከዘናግዑካ ኣብ ስቃይካ ብምስሓቅ ክትሕጎሰሎም ዝፅበዩካ እውን it's a big problem. It's harder than you might think to put someone out of your life who is toxic. ከምዚኦም ዓይነት ሰባት ኣብ ሂወትካ እንተመፂኦምካ ክትኣልዮም ኣዝዮም ከበድቲ እዮም ካብ መጀመርያ ክተስዕሉ ኣለካ እንታይ ዓይነት ሰብ ትቐርብ ሓንቲ ሰብ ምስ ቀረቡካ እዚኦም ሰባት እዚኣቶም ዋላ ሓንቲ ክትገብሮም ኣይትኽእልኒ ኢኻ ንክካቦም ንክትወፅእ ክሳብ ክንደይ ከቢድ ምዃኑ ኮለል ምባል የለየናን እዩ እዚ ኣብ ኤርትራ ርኢናዮ ዘለና ኢና ሃገር ምልእቲ ተበታቲና ኣብ ከመይ ሽግር ወዲቕና ኣለና መብጃሕቲ ትፀገም ኮለል ከይበልና ኣብ ሓደ ሰብ እዩ ዝወድቕ ሓደ ሰብ እዩ ከምዝገብረና ዘሎ ገይሩና ዘሎን ዝቕፅል ዘሎ እዚ ሓደ ሰብ ዳርጋ ዝበዛሕና ንፈልጦ ኢና ትዝሕዝን ነዚ እከይ ተግባር ናይ እዚ ሰብ ዝውን ዝድግፍ ኣካል ምህላው እዩ ክሳብ ሕጂ ምስ ዝደናገፅን ንዑ ከምዚ ስለዝኾነ ከምስለዝኾነ ዝብሎ ሰብ ኣሎ ኣይ ዶንት ኣንደርስታንድ ት ብዛዕቦ ክዛረባ ይደልን እየ ግን ስቲል ክሳብ ክንደይ እናበደሉካ እውን ኣብ መፃወድናቶም ክትነብር ከም ትኽእል ህያው ኣብነት ንዑ ክንርኢ ንኽእል ኢና ስለዚ ካብ መጀመርያ ስዑልካ ከምዚኦም ዓይነት ሰባት ኣብ ሂወትካ መፃምትካ ዕሩኽትካ መሓዙትካ ክኾኑ ውን ይኽእሉ እዮም ስለዚ ካብ መጀመርያ ምስተውዓላ የድልየካ እንተለጊቦምካ ካብኦም ንኸይትፍለ ዝተፈላለየ መፃወድያ እዩ ዘለዎም ቀለልቲ ይኮኑን ከምዚ እናገበሩ ሰብ ምስኦም ክረግብ ኣይክእልኒ ግን ከመይ ገይሩ ምስኦም ክነብር ከም ዝኽእል ግን መንገዲ ኣለዎም ሳቶም ምስተውዓላ የድልየካ ናምበር ፎር ከመይ ገይሮም ምስኦም ከም ዘንብሩ እናበልና ናባ ክንቅፅልና they manipulate everyone ንሰባት ምትላል ዝለዓለ ዓቕሚ ኣለዎም ከምዚ ሕማቅ እናገብሩ ዳመን እዩ ምስኦም ክነብር Of course, ኣታሊሎም ዝሕዝዎም ሰባት ምስም ኩሉ ግዜ ክነብሩ እዮም like lying evil people manipulate people in situations to bend to their will ኩሉ ግዜ ከምቲ ልካ ንዝኾነ ኩነታት ብሓሶት ክገልፅዎ ዝደልዩ ምትላል ድማ ክፋልናት እዩ ኩሉ ግዜ ናይ ምትላል ብልሓት ኣለዎም ዝተፈጥረ ኩነታት ብምትላል ክጥቀምሉ ይፍትኑ they will try to turn the attention away from you toward them እዚ ኩሉ ግዜ እቲ ኣቓልቦ ብዝተፈላለየ ኩነታት ኣቓልቦ ንምስሓብ ክሰርሑ እዮም ኣቓልቦ ክወሃቦም ኣቴንሽን ክወሃቦም ደለይቲ ስለ ዝኾኑ ኩሉ ግዜ ክረኽብዎ ድማ ክባላሕት እዮም they will find a way to get someone to do just about anything they want and they usually achieve this by making someone feel bad putting down or being mean to them እዚ እዚኦም ሰባት እዚኣቶም ኩሉ ግዜ ድሌታቶም ክንኸተመላሎም መንገዲ ይፈጥሩ እዮም ፈቲኻ እንተዘይጌርካ ብፍንጫኹም ትገብሮ ይገብሩካ እዮም ምክንያቱ ር ማስተር ማኒፕሌተርስ በቲ ሓደ ከይተረዳእካ ፅቡቅ ይገብሩልካ ከም ዘለዉ ኣብ መፃወድኦም ጭፍጭፍ የብሉካ ኣብ መወዳእታ ምስተረዳእካ ግን ንከይትውፅብ እውን መፃወድ ኣለዎ ስለዚ በቲ ሓደ ከተልሉካ ፀኒዮም መወዳእታ ነቲ ምትላል ምሰለለካዮ ድማ መትሓዚ ገይሮምልካ ኣለዉ ስታምፓ ገይሮምልካ ኣለዉ እዚኣ እንተጌርካ ከምዚኣ ክገብረካ ኢሎም ጅሆ ይሕዙካ ኣብ መፃወድያ ናቶም ድማ ሙሉእ ሂወትካ እናተወፃዕካ እናቀጥቀጡካ ይነብሩ ማለት እዩ እዚ ሕጂ ብዙሓት ደገፍቲ ብከምዚ ከም ዝተሓዙ እውን ብዙሕ ኣብ ብዙሕ ግዜ ንሰምዖ እዩ ብዝተፈላለየ መንገዲ መፃወድያ ናይ ህግደፍ ቀሊል ከምዘይኮነ ኣብ ሓንሰብ ምሳእታኻ ንክትወፅእ ኣነኑ ሓሳቦም ኣይደገፍኮን ኢልካ ትወፀሉ መንገዲ ይኮነን መፃወድያ ኣለዎም ስለዚ ሓደሓደ ግዜ ከነስተውዕል ኣለና ስቅ ኢልና ጃጅ ክንገብር የብልና ሰባት ስለምንታይ እቲ ዘርእይዎ ባህር የርእዩሉ እውን ምሕሳብ የድሊ እዩ It's frightening how much evil people can go to great lengths to bend fate in their favor. እዚኦም ከምዚኦም ዓይነት ሰባት ክሳብ ክንደይ ረቂቕ ዝኾነ ብልሓት ከም ዘለዎም ኣብ መፃወድዮም ንኸንብሩካ ኣቕሊልካ ክትሪኦ የብልካ ብዛዕባ ናይ ኤርትራ እንተርኢናዮ ኩሉ ንድሕሪ ተመሊስካ እንተሪኢካ እሳያስ ክሳብ ክንደይ ረቂቕ
meticulous wek as you break your plans gebr sem khanrinelna like nehna na hasbo zelna kamnde amet gemitu nuz khawen dir'i nuz khon bilhi hasibu kam tsanhe tsanhi berhal kamalachu nisu zgobor matsawade ta tra kird anay kalna allo gedef nu'u nimqiyar kit hasib selezi kullu gize hatta hant sigir misbalna kayetan fasna khalana kalayti matsawade yat matak khalayti tsbakha gena nkhom zkhon nqahat selezi ibilna kullu gize ab hashawiyek nebr ንቀድ ንጸላዒናውን ንኽንቃለስ ሓንቲ ግዜ ውና ክንዕናናው ተበጊስና የለና ክሳብ ሕጂ ትዝበስ ሕዝቢ ኣብ ጓል መንገዲ ኮለል ከም ንብል ቤርላ ገይሩ ብርቂቕ ከም ዘጥቃዓና ሓደሓደ ግዜ ግን ዋላ ንሱ እንተዘይገበሮ ንሕናውን ደግ ንዑ ንክቐፅል ንገብሮ ፍልልያትና ስለዘይ ፀበበ ኣብኡ እውን ዝያዳ ብዙሕ ናብሳ ስትራይ ክነልግበ ይብልና ንተኻምነታት ናትና እውን ከም ዘሎ ምእማን ኣገዳሲ ኮይኑ ይስምዓኒ እታ ናይ መወዳእታ ድማ ሜክ ዩ ፊል ስቲፒድ ኩሉ ግዜ ድማ በትገይሩ በቲ ኩሉ ግዜ ነፍስኻ ከምፀልን ንስኻ ዘይትረብሕ ሰብ ኮይኑ ከምዝስምዓካን ይገብሩኻ ማለት እዩ ኩሉ ናትካ ክብርታት ጥቕሚ ከምዘይብሉ ንስኻ ከምሰብ እውን ትረብሕ ሰብ ከምዘይኮንካ ክትሰብ ከምዝስምዓካ ይገብሩኻ መወዳእታ ሕማቕ ሰብ ኣብ መወዳእታ ዓላሙ ውሱ እዩ ሂወትካስ ክብሪ ከምዘይብላ ከምዝስምዓካ ይገብረካ ኮለል ከይበልና መብዛሕትኡ ኤርትራ ኣብዚ ግዜ እዚ ብመንነቱ ብሃገራውነቱ ብገለመልዩ ከምዝሓፍርን ከምዝዋረድን ኮይኑ ኣሎ ዋይ እቲ ኩሉ ዝተቃለሰሉ ተሓዋትናን ኣቦታትናን ኣያታትናን ዝወደቑኑ ስለዘይረኸብናዮ ነዚ ኩሉ ተባሂሉ እዚ ኩሉ ታሪክ ተሰሪሑ ሲ ኩሉና ከምዛ ዝተረገምና ካብ ዓድና ሞኻ ክምለስ ዘይንኽእልና ዓመታት ካብ ዓድና ዲስኮነክትድ ኮይና ክንሪኦ ከለና ትርጉም ዘይብሉ ኮይኑ ይስማዓካ ኣብ መወዳእታ ድማ እዙዩ ነይሩ እቲ ዕላማ ናይቲ ከይተግባር በትናታ ሕማቅ ከምስማዓካ ንምግባር ማለት እዩ whether you are sharing a dream or a fear a toxic person will find a way to tell you that it's stupid selezi kull gize zihma sab kull gize wala tsbuq hasab wala tsbuq ahlam tinat ka hasab turgum kam zeyblu wala hant khabgaber kam zeytkhil tikobro zalha tsilale muhanka kam tsmaaka zihjaber tratro ya kinde halamtin kinde ketogbru ilom stebegosun tsilale kam tsululat koyno try idomin halmtatom abagolagol tagahifu nisdet ko tsxom stegebre ተተጋጋሚ ንሰማ ታሪክ እዩ ክንደይ ዓበይቲ ክኢላታት ኤርትራ ክንደይ ፈጠርቲ ክንደይ ቢዝነስ ወነንቲ ነቲ ዓዲ ክዕብይዋ ኢሎም ብልቦም ዝተበገሱ ዝተሓሰቡ ሕልሚ ፅላለ ኮይኑ ካብቲ ዓዲ ከም ዝባረሩ ተገይሮም እዚ ከዓ ኣውራ ኢሉ ሕማቅ ሰባት ዝገብርዎ ሕልምን ተግባር ምዃኑ ይፍለጠካ This can be destructive for many reasons, not that the least of which is that they make you feel like they don't care about you and what happens to you. What happens to do that kullu gize dima bizey gedes amod data tkullu ke tagbaratun tudemiru baaha hamze gedesun intay ket gabr del intay gatamaka kemze yegedeso mi khader daka mejemer yas gedesul ka khoynu simaka kheli amod data gin hiwot kay khun nabra kha matsay kha ay gedeso mi yem sabha ziatam and this is what we see zaba ayr trawyan hiwotna yqun mabalena matsayna zegedeso sir'at ay kon nabir trawzal tifa betitafa ka yabu gerka wala sirat zeybil kahlem zeytibul ክትምለሱን ኣይደለካኒ ንኻንሪኦ ኣለና ከምኡ ንዶ ዝኸውን ሕራይ ነቶም ንቃወም ዶ ነቲ ፍትሕ ንደልስ ሕራይ ነቶም ዝድግፉ እውን ንክምለሱ ኣይደልዮምኒ ብፍፁም ኣይደልዮምኒ ንዖምን ንስቶም እዮም ዳ ድመስሉ በረ ኣይደልዮምኒ ኣብ ኤርትራ ዘሎ ስርዓት ዝኾነ ደገ ዘሎ ኤርትራዊ ክምለስ ዝደሊ ይኮነ ኣይዶኖ ብከመይ ክቅፅል እዩ ኩልና ግምታትና ኣለና ግን ዝኾነ ኤርትራዊ ካብ ደገ ንዓዲ ከኣቱ ዝደሊ ሲስተም ኣይኮነን ስ ኮመን ኣብዩዚቭ ሪሌሽንሽፕ ዝሕጂ ኣብቲዮም ከምዚ ዓይነት ወላ ኣብ ገዛ ርእስካ ውን ክትሪኦ ከለካ ኣብ ዝምድናታትካ ውን ክረአ ዝኽእል እዩ ኣብ መንጎ መሓዙት ኣብ መንጎ ሰብ ሓዳር ኣብ መንጎ ፍቁራት ኣብ መንጎ ቤተሰብ እውን ከጋጥም ዝኽእል እዩ ስለዚ ኩሉ ግዜ ኣስተውዒልካ ምርኣይን ኣስተውዒልካ ምኻድን ኣገዳሲ እዩ ብፍላይ ድማ ኣብ ጉዕዞ ናይ ኤርትራውያን ብዙሕ ግዜ ብተደጋጋሚ ዝረአን ንነብሮ ዘለና ኣብ ኩንነት ዝተመርኮሰ ሂወት እውን እዩ እዛ ንሪኣ ዘለና ሕማቕ ሰብ ንምልላይን መጀመርያ ንሕና ከም ከይንኸውን ነብስና ንክንፍትሽ ከምኡ ድማ ከምዚኦም ዓይነት ሰባት መፃወድያ ገይሮም ናይ ፃወትልና ክህሉ ነፍስና ክንከላኸል ክትሕግዘና ትኽእል እያ እንተፈቲኹማ እዛ ቪድዮ ላይ ካብዋ ምናልባት ንሰባት ክትጠቅም ትኽእል እያ ከም ዘስዕሉ ክትገብሮም ትኽእል እያ ሸር ግበርዋ ናትኩም ርእቶ ናትኩም ፊድባክ ከም ወትሩ ድማ ኣብ ኮሜንት ክፅቤት ሜ እናበልኩ ናይ ሎሚ ቪድዮ ኣብ ዝወዲየ ኣለኹ ኣብ ካልእ ቪድዮ ኣብ ሓፂር ግዜ ክሳብ ንራኸብ ዘሰናይ ምንየልኩም ብሓንኩኑ ቻው